ጌታችን ክርስቶስን በአደባባይ በቃልም በሕይወትም የማግነን ተልኳችን ትላንት ነበር ዛሬም አለ ወደፊት ይቀጥላል አሁን በክልል ዋና ዋና ከተሞች ላይ ወንጌል በልኩና በክብሩ እንዲሰራ እንፈልጋለን እሱ እየተሳካልን ነው የበለጠ ይሳካልናል ብለን እናምናለን ሁለተኛውን የነሆ ንጉሳችን የወንጌል ሪቫይቫል ማስጀመሪያ የደወል ድምጽ ለማሰማት የዘማሬ ማዕበል ከተማይቱን ይነጣታል ወንጌል ይሰበካል ሰዎች ነጻ ይወጣሉ ሩጫው ፕሮፌሽናል በሆኑ ሰዎች የሚመራ ጠንቀቅ ያለ ሩጫ እንደሆነ እንድታውቁት ያስፈልጋል ታሪክ በዚህ የተሰበሰብ ነው በፊታችን መጋቢት 13 እና 14 በሐዋሳ ከተማ በክርስቶስ ቤት ማዕዛ ቤተ ክርስቲያን ስለተዘጋጀው የሁለተኛ ዙር የነሆ ንጉሳችን መርሃ ግብር ጋዜጣዊ መግለጫ ለመስጠት ሲሆን ከዚያ በፊት ግን በአዲስ አበባ የዛሬ ዓመት ስላደረግነው የመጀመሪያው ዙር የነሆ ንጉሳችን መርሃ ግብር ጥቂት ልናስታውሳችሁ እንወዳለን። በመጋቢት 17/2015 ዓመተ ምህረት እግዚአብሔር ረድቶን የመጀመሪያው መርሃ ግብር በሚሊኒየም አዳራሽ ስናደርግ በመዲናችን ከሚኖሩና ከተለያዩ የሀገራችን ከተሞች ከመጡ ቅዱሳንና ጌታችን ኢየሱስ ክርስቶስን ከሚወዱ ጋር ታላቅ መንፈሳዊ ጉባኤ ማድረጋችን ይታወሳል። ይህንን መርሃ ግብር በተለያዩ የዓለማችን ክፍሎች የሚኖሩ በሺህ የሚቆጠሩ ኢትዮጵያውያንና ኤርትራውያን በቀጥታ ስርጭት ሳይቀር እንደተከታተሉት የምናስታውሰው ነው። በዚህም ብዙ ሰዎች ወደ ጌታችን ወደ ኢየሱስ ክርስቶስ ዘወር በማለት የዘላለም ሕይወት አግኝተዋል። በአዲስ አበባ መርሃ ግብር እግዚአብሔር 3 አገራዊ መልእክቶችን ሰጥቶ እንደነበር ይታወሳል። አንደኛው ለብሔራዊ ንስሐና የአማኞች አንድነት ጥርጊያው እንድናዘጋጅ፣ ሁለተኛ ንጉሳችን ኢየሱስ ክርስቶስን በአደባባይ እንድናከብር፣ ሶስተኛው ለሚመጣው አገራዊ መነቃቃት ጉብኝት ቤተክርስቲያንን ማንቃት ነበር። ከመጣው ቃል አንጻር እኛም የወንጌል አማኞች ምላሽ በመስጠት ላይ በመሆናችን እጅግ ደስተኞች ነን። በዚህም እግዚአብሔርን እጅግ አድርገን እናመሰግናለን። በኢትዮጵያ ወንጌላውያን አብያተ ክርስቲያናት ካውንስልና በኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት መካከል የነበረው ልዩነት በማስወገድ ወደ አንድ መምጣት፣ በኢትዮጵያ ወንጌላውያን አብያተ ክርስቲያናት ካውንስል የተደረገ የሰላምና ምክክር፣ እንዲሁም በአብያተ ክርስቲያናት የተደረገ አገራዊ ጸሎት፣ የሰላም የፍቅር መርሃ ግብሮች፣ እንዲሁም በፊታችን መጋቢት 8/2016 ዓመተ ምህረት የተዘጋጀው አገራዊ የንስሐና ጌታችን በአደባባይ ተሰባስበን የምናመሰግንበት ታላቅ ጉባኤ እግዚአብሔር ከሰጠን ቃል አንጻር እንቅስቃሴ መጀመራችን እንደማሳያ ሊወሰዱ የሚችሉ ናቸው። ስለዚህ ተስፋን የሰጠው የታመነ ነውና ፊታችን ወደ እግዚአብሔር ስንመልስ እግዚአብሔር አገራችንን እንደተስፋ ቃሉ እንደሚጎበኛት እናምናለን። ለዚህ ደግሞ ከፍተኛው ሚና ለተጫወተ የሚገባው ቤተክርስቲያን ስለሆነች በጸሎት ልንተጋ ያስፈልጋል። ከዚህ በመቀጠል በፊታችን መጋቢት 13 እና 14 2016 ዓመተ ምህረት በሐዋሳ ከተማ ስለሚደረገው ተመሳሳይ መርሃ ግብር በተመለከተ የክርስቶስ ቤት ማዕዛ ቤተክርስቲያን ዋና መጋቢ መምህር በጋሻው ደሳለኝ ጋዜጣዊ መግለጫ ይሰጣል። ዛሬ በዚህ የተገናኘነው የፊታችን መጋቢት 13 እና 14 ቀን 2016 የምህረት ዓመት የሲዳማ ክልል ዋና ከተማ በሆነችው በሐዋሳ መስቀል አደባባይ የሚደረገውን ሁለተኛውን የነሆ ንጉሳችን የወንጌል ሪቫይቫል ማስጀመሪያ የደወል ድምጽ ለማሰማት አብዛኞቻችን እንደምናስተውለው አምና በዚህ ሰሞን በአዲስ አበባ ሚሊኒየም አዳራሽ የመጀመሪያውን የነሆ ንጉሳችን ጉባኤ አድርገን ነበር። በዚህም ታላቅ ጉባኤ ላይ አብዝቶ የረዳንን እግዚአብሔርን እጅግ አድርገን እናመሰግነዋለን። ዘንድሮም እንዳምና ሁሉ ንጉሳችን ክርስቶስን በሐዋሳ መስቀል አደባባይ ላይ እናገነዋለን። የዘማሬ ማዕበል ከተማይቱን ይነጣታል፣ ወንጌል ይሰበካል፣ ሰዎች ነጻ ይወጣሉ። በመሆኑም በሐዋሳና በዙሪያው የምትኖሩ ቅዱሳን በዕለቱ አብረን ሉዓላዊውን ጌታ እንድናከብረው ጥሬን ኮዲዮ አቀርባለሁ። ቅዳሜ ማለትም መጋቢት 14 ቀን
ከማለዳው 2 ሰዓት ላይ ስለ ፍቅር በሚረስ የ3 ኪሎ ሜትር የጎዳና ላይ ሩጫ ተዘጋጅቷል። ይህም ያማኞች ስፖርታዊ እንቅስቃሴ በአይነቱ ልዩ ትዝታን የሚፈጥር በመሆኑ በእለቱ ሁላችንም የምስክርነታችንን ቲሸርት ለብሰን በተዋበው የሐዋሳ ጎዳናዎች ላይ በጋራ እንድንሮጥ ኮዲዩ ለማሳሰብ ወዳለው በመጨረሻም በሐዋሳና በአካባቢው የምትኖሩ ወገኖች ይህንን ጥሪ ከሰማችሁበት ጊዜና ሰዓት ጀምሮ በዚህ ታላቅ የሆነ የአምልኮ ድግስ ላይ ለመገኘት ካሁኑ የአይምሮ ዝግጅት እንድታደርጉ እያሳሰብኩ በተረፈ ጌታ አምላካችንን ቅዱስ እግዚአብሔር በጊዜውና በወሰነው ስፍራ ለሚለቅልን ታላቅ የበረከት ዝናብ ከሆዲዩ እጅግ አድርጌ አመሰግናለሁ። ቤተክርስቲያን ለሚቀጥለው የሪቫይቫል ዘመን እንድትነቃ የሚል ነበር። ሁለተኛው ንጉሳችን ክርስቶስን በአደባባይ በቃልም በሕይወትም የማግነን ተልኳችን ትላንት ነበር፣ ዛሬም አለ፣ ወደፊት ይቀጥላል። እሱ እየተሳካልን ነው፣ የበለጠ ይሳካልናል ብለን እናምናለን። ያማኞች አንድነት የሚለው በዚህ በወንጌል አማኞች ዙሪያ ያለው ነገር እግዚአብሔር ያሳካልን ይመስለኛል። በርግጥም አሳክቶልናል። ከዛ በኋላ አብያተ ክርስቲያናት ካውንስሉና የወንጌላውያን ህብረት እርቅ ስምምነት እንዳደረጉና ለአስተዳደር በአንድ እንደተዋሃዱ ይህንን ነገር ሰምተናል። ልጅግም ደስ ብሎናል። ይህንንም አስመልክቶ ደግሞ አሁን የፊታችን መጋቢት 8 ቀን በአዲስ አበባ መስቀል አደባባይ ላይ የጋራ የሆነ የአምልኮ የምስጋናና የንስሐ እግዚአብሔርንም ለዚህ ቀን ስላደረሰን የምንባርክበት ታላቅ ጉባኤ ተዘጋጅቷል። እግዚአብሔር ይረዳን። ሶስተኛው ቤተክርስቲያንን ማንቃት ማለት ቤተክርስቲያን በነቃችና ድምጹን ተከትላ በሄደች መጠን የምድር ነባራዊ ሁኔታ እየተቀየረ ጨለማ በብርሃን እየተሞላ ክፉ በመልካምነት እየተለወጠ ይሄዳል። ይሄንንም ለማድረግ ነው ይሄን የመሳሰለውን የወንጌል አገልግሎት ያከናወነን ያለ ነው። ሁለተኛው ጥያቄ በአዋሳው የነሆ ንጉሳችን ፕሮግራም ላይስ ለየት ያለ መልእክት አለ ወይ የሚል ጥያቄ ካለ፣ እግዚአብሔር በየዘመናቱ መልእክት አለው። ያን መልእክት ደግሞ ጊዜውና ሰዓቱ ሲደርስ በቦታው ላይ እንድንሰማ ከወዲሁ ጋብዛለሁ። የመጨረሻው ጥያቄ ይህን አግኝቼው ከሆነ እነሆ ንጉሳችን ከዚህ በኋላስ ወዴት ነው የሚሄደው የሚለውን ጥያቄ መመለስ ያለብኝ ይመስለኛል። እግዚአብሔር ቢፈቅድና ብንኖር ቢረዳንም እኛ የምናስበው እነሆ ንጉሳችን ብራንድ እንዲሆን፣ ዓለም አቀፍ ብራንድ እንዲሆን፣ ከኢትዮጵያም አልፎ እንዲወጣ፣ አሁን በክልል ዋና ዋና ከተሞች ላይ ወንጌል በልኩና በክብሩ እንዲሰራ እንፈልጋለን። ነፍሳት ወደ እግዚአብሔር መንግስት እንዲያመልጡ እናስባለን። በቃ እግዚአብሔር ቃል በምድራችን ላይ እንዲናኝ የመጨረሻው ባለስልጣን ነው እናምናለን። ግን በልኩና በደረጃው እንዲሰበክ ስለምንፈልግ ከአዋሳ በኋላ ደግሞ የተለያዩ የኢትዮጵያ ከተሞች ላይ እነሆ ንጉሳችን ይሄዳል። ከዛም ወደ አፍሪካ ይሄዳል፣ ወደ ዓለም ይሄዳልና ብራንድ እንዲሆን እንፈልጋለን። ይሄው ነው። ቅዳሜ ዕለት ጠዋት የአንድ የሶስት ኪሎ ሜትር ሩጫ አለን ብለናል። ሩጫው ላይ በደንብ ተዘጋጅተንበታል። ቲሸርቶች ተዘጋጅተዋል። ስለ ፍቅር የሚል ነው የዚህ የእነሆ ንጉሳችን የሁለተኛው የሩጫ ታይትል እና ስለ ፍቅር በፍቅር እንሮጣለን እንላለን። ለዚህ እንዲሆን ደግሞ በአዋሳና በአካባቢው የምትኖሩ ቅዱሳን ፈጥናችሁ ቲሸርቱን በማግኘት በዛ ማለዳ በሩጫ ወንጌል የምሰብክበትና አካላዊ እንቅስቃሴ የምናደርግበት ማለዳ ስለሆነ
تيشرتون عواصا بتوصل سفرة وشلاي تاجين الله شو تكيد تيشرت وشناو يزجاج جناو جن رجعوا بروفيشنال بهون وسويش يمي مرة تنكك على رجع عنده هنا اللي تاوقت أسفل لقال كهزب رجع بفيت بزاو بكللو يالو بروفيشنال رواجوش رجعون يجمرالو كان دينيا اسك سوستينيا لو توت دناش اللمات تزاقايتوال لنسو مالتنو هزبون بتملكة دمو اندازيهو كارمجا ودروجا كروجا مدمو ودو ددر لقبو لتوسنو رواجوش اندهو شلمات عزقايتنا لنا إذن كان بروجا يواسان قدانوش اندن نادمك ملكتين استلال فالو يهنن دمس يهنن ملكتين متكة تطلو باوسا زرعي الله شو كدوسان بنزي هولت كانات عربنا قدامي فزمو بزام مسكلا دبابي بمكتم بمسباسب نقصاتشنن كفن دن نادرقو دن نادمكو ترين استلال فالو يسوس كريستوس تلانتنام زاريم سكالزال عالم درس ياو